ከዚህ ከግራኝ አህመድ ጋራ የተያዘው ጉዳይ ትንሽ ነጥቦቹን ሰፋ አድርጌ ላያቸው ፈልጋለሁ። ቀደም እንዳልከው ነው ከዚህ በፊት በነበረ መጽሐፍት ላይ እንደዛ ብለሃል። አዎ ብያለሁ። አንተም እንዳነሳኸው የሰው ልጅ አይምሮ እና የሰው ልጅ ዕውቀት ይቀየራል። ቀደም ያልኩት መጽሐፎቹ ናቸው ሊቀየሩ የማይችሉት። አንዴ ተጽፈዋል፣ በሁለተኛ ጊዜ እስካልታረሙ ድረስ ሊቀየሩ የማይችሉት አንድ የታተመ ጉዳይ ነው። ለዚህ ነው በመጽሐፍ ያለ ይወረሳል ሲባል እኮ ሳይቀየር ስለሚወረስ ጭምር ነው። የሰው አይምሮ ግን ስሉጥ ነው። በየጊዜው አዳዲስ መረጃና አዳዲስ አታይ ባገኘው ቁጥር ይቀየራል። እኔ የግራኝ ወይም የኢብን ኢብራሂም አልጋዚን ታሪክ በደንብ አጠናሁት የምለው ይህ መጽሐፍ ባየሁበት ጊዜ ነው። ለምን ለኢትዮጵያና ለአውሮፓ ግንኙነት አንዱ መነሻ ወይም አንዱ መነሻ እንኳ ሳይሆን አንዱ ምዕራፍ የሆነው በኢብን ኢብራሂምና በልብነ ድንግል መካከል የነበረው ጦርነት ነው። ስለዚህ ማን ነው ይሄ ሰው? መዛግብቶቻችን ምንድን ነው ያሉት? እነማን ምን ጽፈዋል የሚለውን የሶስት ወገኖች የጻፉትን ለማየት ሞከርኩ። አንዱ የእኛ ታሪክ ጸሐፊዎች በግዕዝ የጻፏቸው የተለያዩ መዛግብት አሉ፣ እሱን በተመለከተ የጻፏቸው። ሁለተኛ ወዲያውኑ የመጡት ፖርቹጊዞች እና ስፔኖች በጊዜው በጦርነቱ ውስጥ ተሳታፊ ስለነበሩ የጻፏቸው አሉ። ሶስተኛ የእሱ ሰዎች አንድ ጉብዝናው ታሪክ ጸሐፊም ጭምር ይዞ መጥቶ ስለነበረ የእሱም ሰዎች የጻፏቸው ነገሮች አሉ። እዛ ውስጥ እንግዲህ ሶስቱን ማየት መቻል አለበት። እኔ በዛ ሂደት ውስጥ ሶስት ነገሮችን ለማየት ሞክር። ይሄ ሰው ኢትዮጵያዊ ነው አይደለም የመጀመሪያው ጥያቄ ነበር። ግራኝ አህመድ ኢትዮጵያዊ ነው? አሁን ለምሳሌ ሶማሌዎች የኛ ወገን ነው ይላሉ፣ አልፎ እስከ የመን ድረስ የኛ ወገን ነው የሚሉ አሉ። ይህ ሰው ኢትዮጵያዊ ነበር አይደለም? በዛ ዘመን በነበረችው ኢትዮጵያ የኢትዮጵያ ክፍል ነው? አሳሰቡ የኢትዮጵያ ነው? ስነ ልቡና የኢትዮጵያ ነው? ወይስ ከሌላ ሀገር መጥቶ እንግሊዞች እንዳደረጉት ጣሊያኖች እንዳደረጉት ኢትዮጵያ መንግስት የወረረ ነው የሚለውን አየሁ። በእኔ ሂደት እዚህም ውስጥ ያስቀምጥኳቸውን ስለ እሱም የተጻፉትን ስትመለከቱ የውጭ አገር ሰው ነው ብዬ አላምን። አንድ ልክ ቴዎድሮስ ከቋራ እንደተነሳው ከምስራቅ ኢትዮጵያ እየተነሳ እኔም ኢትዮጵያን ለመግዛት ምን ያንሰኛል ብሎ የተነሳ አንድ ኢትዮጵያዊ ሰው ነው። ስለዚህ የእኔ እምነት ኢትዮጵያዊ ኢትዮጵያን አይወርም ነው። አሁን ብዙ ጊዜ ከጋዜጠኞች ጋር ለምሳሌ በሰሜኑ ኢትዮጵያ ጦርነት ህወሓት በወረራቸው አካባቢዎች ሲሉ እኔ አልስማማ። ኢትዮጵያዊ ኢትዮጵያ ውስጥ የውጭ እጅ አለበት የውጮችን ተልእኮ ነው ብለን ልንከራከር እንችላለን። ሰዎች ኢትዮጵያውያን አይደሉም ብለን መከራከር ግን አንችልም። ኢትዮጵያዊ ኢትዮጵያው ጋር ይዋጋል። የእርስ በርስ ጦርነት ልክ አሜሪካ ሲቪል ዋር ላይ እንደምናየው ወይም ሌሎቹ ላይ እንደምናየው የእርስ በርስ ጦርነት እኔ ገዛ አይነት ክርክር ነው እንጂ የነበረው ኢትዮጵያን የመውረር ጉዳይ ነው ብዬ እኔ አላምንም። ስለዚህ ወረራ የሚለውን ማልቀበለው ያልተቀበልኩት ለዚህ ነው። ኢትዮጵያዊ ነው ብለን ካመንኩ በቃ ይሄ ሰው አንድ ገዥ ነው። በዚህ ጉዳይ ላይም ከተለያዩ ታሪክ ሊቃውንቱም ጋር ተነጋግረናል። ይህን ሰው ምንድን ብላችሁ ነው የምትበይኑት? ለምሳሌ ልብነ ድንግል እና ከእሱ ጋር የነበሩት ሀያላን ክርስትናን እንደ ርዕዮተ ዓለም ይዘው ተነስተዋል። ኢትዮጵያ ክርስቲያናዊት መሆን አለባት ብለው ተነስተዋል። ኢብን ኢብራሂም ደግሞ እስልምናን ይዞ ተነስተዋል። በሁለት ርዕዮተ ዓለሞች መካከል ኢትዮጵያ ውስጥ የተደረገ ክርክር ነው የነበረው፣ ውጊያ ነው የነበረው። አንዳንድ ታሪኮችን በተለይ በገዳማት የተመዘገቡ አንዳንድ አብያተ ክርስቲያናት በፈረሱበት የተመዘገቡትን ስትመለከቱ ለምሳሌ ደብረ ሊባኖስ ለምሳሌ መጀመሪያ ኢብራሂም አልጋዚ መጥቶ ካፈረሳቸው ወይም አጠፋቸው ከምንላቸው ገዳማት አንዱ ደብረ ሊባኖስ ነው። ደብረ ሊባኖስ እንዲጠፋ ያደረገው ግን እሱ አይደለም። እሱ ደብረ ሊባኖስን ተዉት ብሎ ነበር። አንድ ወደድ ባይ እንዴት ሱስ ቢልኛ እንተዋለን ብሎ መነኮሳቱ እየተከራከሩ ከሌሎቹ ጋር ይህን ሀብት እንሰጣቸዋለን፣ የወርቅ እቃዎችን እነዚህ እንሰጣቸዋለን፣ ይህን ገዳሙን ግን ተውልን ተብሎ እሺ ተውላቸው፣ ወርቁን ምኑን ብቻ ይስጧችሁ። ምክንያቱም የዛን ጊዜ የነገስታቱ ሀብቱ ወርቁ ምኑ መቀመጫ እዛ ስለነበረ ወርቁን ፍለጋ ሀብቱን ፍለጋ። እሱ ደግሞ ወርቅና ሀብቱ የሚፈልግበት ምክንያት አለ። ምክንያቱም ድጋፍ ለሰጡት በኋላ አነሳዋለሁ፣ ድጋፍ ለሰጡት አካላት መክፈል አለበት። የሚከፈል ገንዘብ ያስፈልጋል። ዝም ብሎ የሚከተል ጀሌ የለም። ወይ ርስት ማግኘት አለበት ወይ ገንዘብ ማግኘት አለበት። በዛ መሀል ነው እንግዲህ አንዱ ሂዶ ለኮሰው፣ በቃ እንትኑን ሁለቱ እየተከራከሩ ለኮሰው። ሀይቅ የተረፈበትን መንገድ ስታው ለምሳሌ አንዱ በዚህ ድርድር ነው። ቁጭ ብለው ተነጋግረዋል መነኮሳቱ። ሀብቱን እንሰጥሃለን፣ ወርቁን የምኑን እንሰጥሃለን፣ መጽሐፎቹና ሌሎቹን ግን ተውልን አሉት።
መጻፎቹና ገዳማቸውን አጥንኩ ወርቁን ወሰዱ አለ በጀልባ ሄዶ ወርቁን ወሰዱ ተወላቸው ገዳሙ ሳይነካ ነው እንዲህ አይነት በጣም ብዙ ታሪኮችን እናያለን ከሱ ጋር በእምነት ይቀርብ የነበረው አረበኛም የሚችለው በስነ ልቡናም ትንሽ ቀረቤታ ያለው የየመናዊውን የጨጌን ባቆምን አንቀጻሚን ሁለቱን መጽሐፎች ብታነቡ ሁለቱ መጽሐፍ የተጻፈበት ምክንያት ለሱ ክርስትናን ለምን ታጠፋለህ አብያተ ክርስቲያናት ለምን ታፈርሳለህ ኢትዮጵያን ለምን ታደርጋለህ ብሎ ቁርአንን እየጠቀሰ ነው የጻፈለት ቁርአን ስለማያውቅ እንባቆም ማለት ነው ሁለቱ ደብዳቤዎች ናቸው ምን ረሚለው እንባቆም ይሄን ደብዳቤ ካየ በኋላ በዚህ መልኩ ያስረዳኝ ሰው ስለሌለ ነው ናና የበለጠ ብታስረዳኝ ካንተ ጋር መስማማት ይችላልው አለኝ ይላል እሱ ግን ሳይሄድ ቀረ ሚለው መጨረሻው አልሄድኩም ማማ ሳይሄድ ቀረ ቢሄር ኑሮ ምን ይፈጠር ነበር አናቀም ለኢማጂኔሽን የተተወነው እንዲህ አይነቱ ጉዳይና ብዙ ጉዳዮች እንደዚህ አይነት ነገር እናገኛለን የአጼ ግላውዲዮስ ዜና መዋዕል ጻፊ ከጦርነቱ በኋላ አንድ አስረኛ ወይም 10 በመቶ ክርስቲያኖች ናቸው ተረፉት ይላል አሁን ጎጎዶ 30ቸው ይሄን አይቀበሉት ሳቸው ራሱ እንደሚሉት በኋላ በግላውዲዮስ ዘመን የተነሱት ሊቃውንት ብዛት ስናይ ይሄ ታሪክ ጻፊ ትክክለኛ ነገር የተናገረ አይመስለኝም ይላል ምክንያቱም በጣም ብዙ ከሚስዮናውያን ጋር የተከራከሩት ሊቃውንት ብዙ ናቸው እነዚህ ሁሉ የት ነው የነበሩት ለምሳሌ እናዛይ ዘስላሴ እኮ ለሱ አድረው የነበሩ ሰዎች ናቸው በኋላ በሚስዮናውያን ትልቅ ተከራካሪ ሆነው የመጡት ሰዎች በክራይን ጊዜ ለንጉሱ ለሱ አድረው መለሳ ሆነው የነበሩ ሰዎች ናቸው በኋላ ጦርነቱ ያያየለ ወደ ግላውዲዮስ ያደላ ሲመጣ ከዛ ይወጡ የመጡት ማለት ነው እና ብዙዎች ተርፈዋል ብዙ ሰዎች የተገደው በጦርነት የተቀበሉ እንዳሉ ሁሉ እነሱ ደግሞ አብዛኛዎቹን እንደ ዝርዝር ብታዋቸው ከሱ ይልቅ እሱን ተከትለው የመጡት አካላት የፈጠሯቸው ስተቶች አሉ። ይሄ በየትኛውም ሀገር እንደሚፈጠርና እኔ ጉዳዩን የማየው በዛ መንገር ነው። አብያተ ክርስቲያናትን አጥፍቷለው ብዙ ጥፋት አጥፍቷል። አው እሱ የአምደጽዮንን ታሪክ እኮ ሄዳችሁ ብታውት አምደጽዮን በመስራቅ ጦርነቱ ጊዜ ብዙ መስጊዶችን አፍርሷል። ብዙ እንግዲህ የዛ የዘመኑ የተመኑ ትርክት ስለሆነ የዘመኑ ጦርነት አካል ስለሆነ እንዴ ነው የሚዋጉት? በቃ ያንተን ማእከል መተህ ሰውየው ላንተ እንዲንበረከክ ማድረግ አንዱ የሰራር ሂደት ስለሆነ በቃ የዛ ዘመን ነው አሁን ነውርም የሆነው አሁን ባለን ስሜት የዛን ዘመን ሰዎች መዝነን ለምን እንዲህ አደርጋሉ? ምንላቸው ከሆነ ወይ እኛ የተማርነውን ትምህርት ማግኘት ነበረባቸው ወይ እንደኛ አዲስ አበባ መኖር ነበረባቸው ወይ እንደኛ ቴሌቪዥንና ሬዲዮ ሊያገኙ ይገባ ነበር አሁን ምናስበውን ለማሰብ ግን እነሱ የዛሬ 600 500 ዓመት የነበሩ ሰዎች ናቸው በዘመን እሳቤ ነው ሊመዘኑ የሚገባውና እኔ እሱንም የማየው በዛ ነው ቅድም ያነሳቸው መጽሐፍት ቤተክርስቲያን መረጃዎች ሁለተኛ ሲተተም እሱን መጀመሪያም ለማህበረ ቅዱሳን የሰጠሁት ሁለተኛም ያሳተመው ማህበረ ቅዱሳን ነው ሁለተኛ ሲያሳተመውም እኔ ቁጭ ብዬ አይደለም ያረምኩት ማተም ስለነበረባቸው አተሙ መብቱን ስለሰጠው ከሰጠው በኋላ ለተነፍክ ስለማትችል በቃ በዛ ስምምነት ነው የታተመው እንጂ መልሼ የማየት እድል ቢኖረኝ ይሄንን እየሰራው በነበረበት ጊዜ ስለሆነ አይኖረኝ ምናልባትም ደግሞ ቀጣዩ መጽሐፍ ስጽፍ ደግሞ ከዚህ የተለየ አመለካከት ሊኖረኝ ይችላል ታሪክ ምርምር ነው ሃይማኖት አይደለም ጥናት አይደለም አንድ ያምነህ በስላሴ አንድነትና ሶስትነት እኔ 3 አመት ልጅ ያለሁ ማምን ነበር 13 አመት ልጅ ያለሁ ማምን ነበር 33 አመት ልጅ ያለሁ ማምን ነበር 43 አመት ልጅ ያለሁ ማምን ነበር ወደፊት 53 አመት ሰው ሆን አምናለሁ የእውቀት ጉዳይ ግን ይለያል እውቀት ዳይናሚክ ነው ይቀየራል ይለወጣል ብዬ ነው ማስበው እኔ አሁንም ቢሆን እንደው እንደ አጠቃላይ በዚህ ጉዳይ ላይ የምለው ኢትዮጵያ ውስጥ በታሪክ አረዳዳችን መልሰን ብናየው ከመላቸው ጉዳዮች አንዱ የግራኝ አህመድ ጉዳይ ነው መልሰን ብናየው በሚዛን ብንለካው በሁኔታዎች በስሜታዊነት ያጠፋው የጠፋ የምንለው የተበላሸ የምንለው የስብራቱ ምኑ ረዷለው እስካሁን ድረስ ያልወጣልን ስብራቶች አሉ ግን አላማው ምን ነበር ለምሳሌ አንድ ምሳሌ አንሳላችሁ ልብነ ድንግል በጻፋቸው ደብዳቤዎች ቴጌሌኒን ባደረገችው ጥረት ፖርቱጊዞች መጥተው ግላውዲዮስን አገዙ ፖርቱጊዞች መጥተው ግላውዲዮስን ሲያገዙ ቱርኮች ደግሞ መጥተው ግራኝን አገዙ በተለይ ከኦፍላ ጦርነት በኋላ ብዙ ናቸው መጥተው ያገዙት የኦፍላ ጦርነትም በኋላ ለውጥ እንዲኖር ያደረጉት እነሱ ናቸው ጉዞዎች መጥተዋል ከዛ በፊትም በተወሰነ መልኩ ታሪክ ጻፊውን ጨምሮ መጥተዋል
ጦርነቱን ዳለቀ ድል ካደረገ በኋላ አንድ 20 ያህል አስቀርቶ ግራይ ምንድነው ያደረገው? ሚከፈላቸውን ገንዘብ ከፍሎ መለሳቸው። ያውም ሳይፈልጉ እዚህ ላይ ታዩታላችሁ። ይያንጎራጎሩ ነው የተመለሱት። ይያንጎራጎሩ ተመልሰዋል። እኔ ይሄንን የኢብን ኢብራሂም ከቱርኮሽ ጋር ያደረገውን ግንኙነት አደንቃለሁ። ለምንድነው የመለሳቸው ብዬ ስገምት አንደኛ ቱርኮች በሂደት በነበራቸው እስከ አሁን እስከ የመን ድረስ ይዘዋል። ሲይዙ ቱርኮች ከሌሎቹ ሰፋሪዎች ወይም ቅኝ ገዢዎች ይለዩ የነበረው ምድሩ አንድም ቦታ እንደምንም ብለው እዛ ቦታ ላይ ይቀመጣሉ፣ ይኖሩበታል። ይሄ ጋሪዘን የምንለው ነው ወይም የጦር ሰፈር ይመሰርቱና ተወሰነ ጊዜ ከቆዩበት በኋላ የኛ ነው ይላሉ። ቆይታቸውን ብቻ ነው የሚፈልጉት። አንድ ቦታ ትንሽ ከቆዩ በኋላ የኛ ነው ይሄ ቦታ ይላሉ፣ ዋጋ ከፍለንበታል ይላሉ። እንዲህ አይነት አካሄድ እንዳላቸው ገብቶታል ማለት ነው። ስለዚህ ቶሎ ስር ሳይዙ መሰረት ሳይዙ ተመለሱ፣ ሚከፈላቸውን ከፍሉ፣ ተመለሱ ነው እምቢ እያሉት ነው ተመለሱ ያላቸው። ጥቂት ነው ያስቀረው። ገላውዲዮስ ወዲያው ባለመመለሱ ፖርቹጊዞችን 80 ዓመት ነው መከራ ያሳዩን። 80 ዓመት እዛው በመቆየታቸው በሁለቱ መካከል የፖሊሲ ልዩነት ኢትዮጵያን አትርፏታል። ከቱርክ እንድትተርፍ ያደረጋት አህመድ ኢብራሂም ነው። እንዲቀጥሉ ቢያደርጋቸው ኖሮ በቃ ከዛ በኋላ በፖርቹጊዞችና በቱርኮች መካከል ያለው ጦርነት ይቀጥላል። እኛም ከሁለቱ ወገን ጋር ነው መዋጋታችን አይቀርም። ከፖርቹጊዞችም ጋር እንዋጋለን፣ ከቱርክም። ሁለቱም ኢትዮጵያን ይፈልጋሉ፣ እኛ ደግሞ ሁለቱንም አንፈልግም። ስለዚህ መከራ ነው የምናየው። ልክ አሁን ከግብፅም ከሱዳንም ጋር እንደምንጣለው አይነት ጣጣ ውስጥ ይከተል ነበር። በጣም ብልህ ሰው ነው። በዚህ ፖሊሲው በጣም ነው የሚገርመኝ። እና ምንድን ነው አላማው የሚለውን ከጠፋ ከምንለው ጥፋት ጋር በሚዛን ብናየው ብዬ ነው የምገምተው። የዛ ላይ የጻፍከው በደንብ አላሳምነኝም። እንግዲህ በቀጣይ ይህን መጽሐፍ እንደገና ስጽፈው በደንብ ሊያሳምን በሚችል መልኩ ለመጻፍ ሞክራለሁ። እንግዲህ ለአሁኑ ተጽፏል። ጸሐፍኩ እንደሚለው የተጻፈው አልቋል፣ አላሳመንኩም። እንግዲህ በቀጣይ ደግሞ አሁን አንተ ካነሳቸው ነጥቦች ተነስቼ እንደገና እንዳየው ያደርገኛል ጥያቄህ ብዬ ነው የማምነው። ለጥያቄህ በጣም አመሰግናለሁ።